ሰበር ዜናም የሰላም ሚኒስትር ደኤታ የነበረው ታዬ ደንዳአ በህግ ቁጥጥር ስር ዋለም የጸጥታና ደህንነት የጋራ ግብር ኃይል ለኢፍድ በላከው መግለጫ እንዳስታወቀው በህግ ቁጥጥር ስር የዋለው የሰላም ሚኒስትር ደታ የነበረው ታየ ደንዳአ ከለውጡ በፊት የሆነጋ ባሊ ነበር እና ቤት የቆየ ሲሆን የለውጡ መንግስት ባደረገለት ምረት ከማረሚያ ቤት ተለቆ በተሰጠው እድል በተለያዩ የክልልና የፌዴራል መንግስት ሃላፊነት ቦታዎች ሲሰራ ነበርም ብሏል ይሁን እንጂ ታየደ ከህዝብ ከመንግስት የተሰጠውን ኃላፊነት በተለይም ደግሞ የሰላም ሚኒስትር ዴታ ሆኖ ሰላምን ለማስፈን መስራት ሲገባው በተቃራኒው ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልኮ በህቡ ሲሰራ ተደርሶበታል ብሏል መግለጫውም መግለጫው አያይዞም በሀገሪቱ በተለያዩ አካባቢዎች በንጹሐን ዜጎች ላይ ሲፈጸሙ በነበሩ የሽብር ተግባራት በተለይም ደግሞ ከእገታ ጋር በተያያዘ እጁ እንዳለበትም የተደረሰበት መሆኑን አስታውቋል ይህንን እኮ ያላማ ሲያራምድ የነበረው ተጠርጣሪ ታየ በመንግስት ቁጥጥር ስር ሊውል እንደሚችል ሲገምት ታጋይ ለመምሰል በራሱና በተለያዩ የማህበራዊ ሚዲያ ትስስር ገጾች ላይ አፍራሽና ጸረ ሰላም ጽሁፎችን ንግግሮችንና መግለጫዎችን በማናለብኝነት ሲያስተላልፍና ሲሰጥ ቢቆይም ከተጠያቂነት ማምለጥ ባለመቻሉ በጋራ ግብረ ኃይሉ በቁጥጥር ስር መዋሉን መግለጫው አመልክቷል በተጨማሪም የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙሃን ብላከው መግለጫ እንደገለጸው ታየ ደንዳ መንግስታዊ ኃላፊነቱን ተቀብሎ እየሰራ በነበረበት ወቅት መንግስታዊና የፓርቲ መዋቀሩን በሴራ ለመናድ በህቡ እንቅስቃሴ ሲያደርግ መቆየቱን በመረዳት ያላሰለሰ ጥናትና ክትትል ሲደረግበት ነበርም ብሏል በተደረገው ክትትልም ታየ ከኦነግሸን አመራሮችና በሽብር ወንጀል ከተጠረጠሩ ጽንፈኛ ኃይሎች ጋር ትስስር በመፍጠር መንግስትን በአመጽ በሽብርና በትጥቅ ትግል ለመጣል ሲያሴር እንደተደረሰበት መግለጫው ጠቁሟል ተጠርጣሪው ታየ በህግ ቁጥጥር ስር በዋለበት ወቅትም በመኖሪያ ቤት ውስጥ በተደረገ ፍተሻ ግለሰቡ በህቡ ለሚያደርገው ጸረ ሰላም እንቅስቃሴ ሲገለገልባቸው የነበሩ የተለያዩ ዘጠኝ ሞባይሎች አራት ላፕቶፖች ሶስት አይፖዶች በርካታ ፍላሾች የተለያዩ የተሽከርካሪ ሰሌዳዎችና ልዩ ልዩ የኤሌክትሮኒክስ መሳሪያዎች ክላሽንኮቭ ጠመንጃና ሽጉጥ ከመሰል ጥይቶቻቸው ጋር እንዲሁም የኦነግ ሸኔ አርማዎችና በተለያዩ ግለሰቦች ስም የተዘጋጁ የኦነግ ሸኔ መታወቂያዎች ሰነዶችና ማስታወሻዎች እንደተገኙም ግብረ ኃይሉ በላኮ መግለጫ አረጋግጧል ከዚህም ባሻገር በብርበራ ወቅት በመኖሪያ ቤት ውስጥ በሶስት መታወቂያዎች የሚጠቀም አንድ የኦኔክ ያባል ተደብቆ መገኘቱንና በቁጥጥር ስር መዋሉንም መግለጫው ጨምሮ ገልጿል። ታየደ በተመደበበት ከፍተኛ የመንግስት ስልጣን ላይ ሆነ ብሎ በተደጋጋሚ መንግስትን ገዳይና ጨፍጫፊ እያለ ሲወክስ የሚደመጥ ቢሆንም በተግባር ግን ከሽብርተኞች ጽንፈኞችና ገዳዮች ጋር የጥፋት ትስስር የነበረው ራሱ መሆኑ በተደረገ ክትትል መረጋገጡን የጋራ ግብር ኃይል መግለጫም ተቀምዋል በመጨረሻም በመንግሥትና በፓርቲ መዋቅር ውስጥ ሆነው ተመሳሳይ እኩ ያላማ በተሰማሩ አካላት ላይ በጥናት የተመሰረተ ጥብቅ ክትትል የጸጥታና ደህንነት የጋራ ግብር ኃይል እያደረገባቸው እንደሚገኝና እንደየአስፈላጊነቱ የሚወሰዱ ህጋዊ እርምጃዎች በተከታታይ ለህዝብ ይፋ የሚያደርግ መሆኑን መግለጫው አስተውቋል የጸጥታና ደህንነት የጋራ ግብር ኃይል ታሳስ 2 ቀን 2016 ዓ.ም